ኢትዮጵያ በቀጣዮቹ 15 ዓመታት ለምታከናውናቸው የልማት ተግባራት ከአውሮፓ ህብረት 745 ሚሊዮን ዩሮ ድጋፍ ታገኛለች ተባለ። የውጭ ጉዳይ ሚኒስትር በወቅታዊ ጉዳዮች ዙሪያ ትናንትና በሰጠው መግለጫ ላይ የአውሮፓ ህብረትና የኢትዮጵያ 40ኛው ዓመት የግንኙነት በዓል ላይ ህብረቱ የሚሰጣት ድጋፍ ኢትዮጵያ የጀመረችውን ልማት ለማስቀጠል የሚያስችል ነው ብሏል። የሚኒስትሩ ቃል አቀባይ አቶ ተወልደ ሙልጌታ ህብረቱ ባለፉት 210 ዓመታት ለኢትዮጵያ የ24 ቢሊዮን ብር ድጋፍ ማድረጉንም ተናግሯል። የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ባለፉት 2 ሳምንታት ከእንግሊዝና ከኦስትሪያ አቻቸው ጋር ውይይት ማድረጋቸውን የገለጹት አቶ ተወልደ ሀገራቱ በንግድና ኢንቨስትመንት እንዲሁም በአካባቢያዊ ሰላም ደህንነት ዙሪያ በትብብር ለመስራት መስማማታቸውንም ጠቁሟል። የአውሮፓ ህብረት 28 አባል ሀገራት ያሉት ሲሆን ኢትዮጵያም 43 በመቶ የሚሆነውን የንግድ ልውውጥ ታከናውናለች። ከ300 በላይ የአውሮፓ ኩባንያዎች በኢትዮጵያ መዋለ ንዋያቸውን በማፍሰስ 100 ሺህ ለሚሆኑ ዜጎች የስራ እድልም ፈጥሯል። ሀገሪቱ ከህብረቱ ጋር ያላት ግንኙነት 40 ዓመታትን ያስቆጠረ ሲሆን ከእያንዳንዱ አባል ሀገር ጋር ያላት ግንኙነት ረጅም ዘመናትን ማስቆጠሩን መረጃዎች ይጠቁማሉ። ዘገባው የኢትዮጵያ ዜና አገልግሎት ነው።